ሰላም እና ጤና ለእናንተ ይሁን የተወደዳችሁ የኢትዮ ፎረም ቤተሰቦች እነሆ የለታሙ ዘግባዎቻችን ከዚህ እንደሚከተለው መደመጥ ጀመሩ አበይት ነጥቦችን በቅድሚያም ጄኔራሉ በቁም ስር ላይ መሆናቸው ተነገረ የኒህ ጄኔራል ወንድማቸው በመቀለ ከተማ በሻቢያው ታድሮች በቢሮ ውስጥ መገደሉም ተሰምቷል ዝርዝር ዘገባ ይዘናል አቶ ልደቱ አያሌው ከሀገር እንዳይወጡ ታገዱ ዛሬ ወደ ኤርፖርት አቀንተው የነበሩት አቶ ልደቱ አያሌው በኤርፖርት ያጋጠማቸውን ለኢትዮ ፎረም አስረድተዋል መረጃውን ይዘናል በአቦይ ስባት ነጋ እጅ ላይ የተገኘው ሰነድ መነጋገሪያ ሆኗል ለመሆኑ መርማሪዎችን ያስገረመው ይህ ሰነድ ምን የሚል ነው አቦይ ስባት ምን አሉ ዝርዝሩን ታደምጣላችሁ የአዲስ አበባ ከተማ ከንቲባ የነበሩትና አሁን የመንግስት ሚኒስትር በመሆን ያገለግሉ ያሉት አቶ ተከለ ኡማ በመንግስት የሥራ ሰዓት እየተማሩ ነው የሚማሩት ደግሞ አዲስ አበባ ዩኒቨርሲቲ ውስጥ ነው እንዴትና ምን ይሄንንም ጉዳይ የምታደምጡት ይሆናል ዛሬ የእናቶ ጀዋር መሐመድ የፍርድ ቤት ውሎ አነጋጋሪ ሆኗል ኢትዮ ፎረም በቦታው ተገኝቶ መግቢያ በር ላይ ስለተፈጠረው ጉዳይ በችሎት ስላጋጠሙ ጉዳዮችና ሌሎችንም ዝርዝር መረጃዎችን አጣርቷል በሌላ በኩል እናቶ ጀዋር መሐመድ ፍርድ ቤት ውስጥ በመጥቶት የረሃብ አድማ ምክንያት በመዳከማቸው ሐሳባቸውን ለመግለጽ ተቸግሯል ብለዋል ጠበቆቻቸው ተነታኔ ይዘናል የኢትዮጵያ ብሔራዊ ምርጫ ቦርድ ተፈናቃይና ስደተኞች በሀገሪቱ ምርጫ ላይ በሚኖራቸው ተሳትፎ ላይ ውሳኔ ያሳለፈ በሌላ በኩል ለመሆኑ ዲያስፖራዎች በኢትዮጵያ ምርጫ ይሳተፋሉን? በዚህ ላይ ውሳኔ ተላልፏል ተሰሙታላችሁ በጠቅላይ ሚኒስትር አብይ አህመድ አስተዳደር አዲስ አበባ በመምጣት የመጀመሪያው እንደሆነ የሚነገርላቸው የሩዋንዳው ፕሬዝዳንት ፖል ካጋሜ አሜሪካ በትግራይ ጉዳይ ላይ ጣልቃ ትገባ ዘንድ ጠየቁ የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ የዩቲዩብ ቻናላችንን ሰብስክራይብ ይህን ቪዲዮ ደግሞ ላይክ በማለት ጀምሩ አብረን እንቆይ አቶ ልደቱ አያሌው ከሀገር እንዳይወጡ ታገዱ ቄሮን በመደገፍ የጦር መሳሪያ በመያዝና የሽግግር መንግስትን በመጠየቅ ወንጀል ተከሰው ከአምስት ወራት በላይ በስር ቆይተው የነበሩት አቶ ልደቱ የጤናቸው ጉዳይ አሳሳቢ እንደሆነ አሜሪካዊ ሐኪማቸው ሳይቀር ሲናገሩ ነበር ቄሮን መደገፍና ጦር መሳሪያ መያዝ የሚሉት ክሶች ውድቅ ተደርገው የሽግግር መንግስት ጥያቄን አቅርባል በሚለው ክስ ደግሞ በገንዘብ ዋስ ወጥተው እንደነበርም ይታወሳል አቶ ልደቱ በወቅቱ በፍርድ ቤት ባቀረቡት ቤቱታም አቶ ልደቱ የህክምና ጊዜያቸውን ታሳቢ ባደረጋ ኳን በችሎት ቀጠሮ ተሰጥቷቸው ዛሬ ጥር 27/2013 ወደ አሜሪካ ለመሄድ ትኬት ቆርጠው ነበር ይሁን እንጂ በአየር መንገድ ውስጥ ያሉ ደንነቶች አቶ ልደቱ ከሀገር መውጣት እንደማይችሉና ለመውጣት ከፈለጉም ከፍርድ ቤት ደብዳቤ ማምጣት እንደሚገባቸው ነግሯቸው ወደ ቤታቸው እየተመለሱ መሆናቸውን ማምሻው ለኢትዮ ፎረም አረጋግጧል አስቀድሚ ጥርጥሬ ስለነበር 9 ሰዓት አካባቢ ወደ ኤርፖርት ሄድኩ የሚሉት አቶ ልደቱ ፍርድ ቤት እንዳልከለከላቸው በማስረዳት የከለከለውን አካል እንዲነግሯቸውና ከነሱ ጋር እንድነጋገር አድርጎ ይብለው እንደጠየቁም ገልጸውልናል በቦታው የነበሩ ሰዎችም እኛ የደህንነት ሰዎች ነን ያዘዘንም ደህንነት መስሪያ ቤቱ ነው በማለት እንደመለሱላቸውን ይገለጹልን በቅርቡ ኢሚግሬሽን ፓስፖርቴን አድርሻለሁ ኢሚግሬሽን በፍጥነት ፓስፖርቴን አደሰልኝ እንጂ እግድ አልጣለብኝም የሚሉት አቶ ልደቱ በቦሌ ዓለም አቀፍ አውሮፕላን ማረፊያ የሚገኙ የደህንነት ሰዎች የደህንነት መስሪያ ቤቱ ሂደህ አናገር እንዳሏቸው ገልጸውልናል በቀጣይም በጉዳዩ ላይ ምን ሊያደርጉ እንደሚችሉ ከኢትዮ ፎረም የተጠየቁት አቶ ልደቱ የከፍተኛ ፍርድ ቤት ፕሬዝዳንትን ወይንም የደህንነት መስሪያ ቤቱን አነጋግራለሁ ብለዋል አቶ ልደቱ አያሌው ጠቅላይ ሚኒስትሩን ጨምሮ ትልልቅ የሀገሪቱ ባለስልጣናት የጤናቸው ጉዳይ ጊዜ የማይሰጥ መሆኑን መረጃው እንዳላቸው አውቃለሁ ሲሉ ካሁን በፊት መናገራቸው ይታወሳል የመንግስት አላማ እኔን መግደል ነው ሲሉን በፍርድ ቤት መናገራቸው አይዘነጋም አቶ ልደቱ አያሌው የልብ ህመም ያለባቸው ሲሆን ያሁኑ የአሜሪካ ጉዟቸውም ለዚሁ የልብ ህመማቸው ህክምና ለማግኘት መሆኑን ሰምተናል ፍርድ ቤቱም ረጅም ቀጠሮ ሲሰጣቸው ይህንን ታሳቢ በማድረግ መሆኑን የነገሩን ፖለቲከኛው አቶ ልደቱ በፖለቲካ ህይወታቸው አምስት ጊዜ በኢሃዴግ አንድ ጊዜ ደግሞ በብልጽግና ቢታሰሩም ወደ ውጭ እንዳይጓዙ ሲከለከሉ ግን ይህ የመጀመሪያቸው ነው ከ1993 ጀምሮ ከ10 ዓመት በላይ ወደ ውጭ በሚጓዙና ልዩ ክትትል በሚደረግባቸው ሰዎች ዝርዝር ላይ ብላክሊስት መዝገብ ውስጥ እንደነበሩ የሚያስታውሱት አቶ ልደቱ በዛ ወቅት ግን አለቆች ጋር ተደውሎ ፈቃድ ከተሰጠ በኋላ ይሄዱ እንደነበርም ለኢትዮ ፎረም ተናግረዋል
አቦይ ስባት ነጋ እጅ የተገኘው ሰነድ የመርማሪዎችን ቀልብ ስቧል ተባለ። የቀድሞ የህዋት ታጋይና ሊቀመንበር አቦይ ስባት ነጋ በፖሊስ ጣቢያ ምርመራ ላይ የሰጧቸውን ሐሳቦች ኢትዮ ፎረም ሰምቷል። የ87 ዓመቱ አዛውንት አቦይ ስባት ነጋ መንግስት በቁጥጥር ስር አውሏቸው ከተያዘው ጎር መጀመሪያ ሳምንት አንስቶ በመመርመር ላይ ይገኛሉ። እስካሁንም ሁለት ጊዜ ፍርድ ቤት የቀረቡ ሲሆን ለህዋት የሚሆን ሰነድ በማዘጋጀት ወንጀል እንደጠረጠረቸው ፖሊስ ለችሎት አስረድቷል። አቦይ ስባት አዘጋጅተውታል የተባለው ሰነድ ምንነት ኢትዮ ፎረም ከፖሊስ ምንጮች አውቆታል። ይህ ሰነድም አቦይ ስባት ትግራይ ክልል ሊኖራት ስለሚገባ ሰራዊት በትግረኛ ቋንቋ በእጃቸው የጻፉ ሲሆን በቁጥጥር ስር ሲውሉም አብሯቸው ተይዟል። ለምን ዓላማ እንደጻፉት በፖሊስ በምርመራ ወቅት የተጠየቁት አቶ ስባት ነጋም ገንዘብ ሳገኝ አሳትመዋለሁ ብዬ የጻፍኩት ነው ሲሉ መመለሳቸውን ኢትዮ ፎረም ሰምቷል። ጄኔራሉ በቁም እስር ላይ ናቸው ተባለ። በመቀለ የሚኖር ወንድማቸው በሻቢያው ታድሮች በቢሮ ውስጥ መገደሉን ሰምተናል። በመድር ጦር አዛዥ ጄኔራል ሞላ ኃይለ ማርያም አሁንም በቁም እስር ላይ መሆናቸውን ኢትዮ ፎረም አረጋግጧል። በሰራዊቱ ውስጥ እስከ 17 በመቶ ድርሻ ያላቸው የትግራይ ተወላጆች በስርና በግዳጅ ረፍት ላይ እንዲሆኑ ያደረገው መንግስት ጄኔራል ሞላ ኃይለ ማርያምንም ቤታቸው ውስጥ ታስረው እንዲቆዩ ማድረጉን ሰምተናል። ጄኔራል ሞላ ኃይለ ማርያም ጦርነቱ ከተጀመረ ማግስት ታንስቶ ከቤታቸው እንደወጡ ተደርገው በቁም እስር ላይ እንደሚገኙ የነገረን ምንጫችን ወደ ቤታቸው የሚገቡ ሰዎችም ጥቂትና የተፈቀደላቸው ብቻ እንደሆኑ ተነግሯል። እስካሁን የታሰሩበትን ምክንያት አውቀው ስለመሆኑ የጠየቀው ምንጫችን በቤታቸው ዙሪያ ጠንካራ ጥበቃ ከመደረጉ ውጪ ጄኔራሉ በቁም እስር ላይ እንዲቆዩ ስለተደረጉበት ምክንያት አላውቅም ብሏል። ኢትዮ ፎረምም የጄኔራሉን እስር ምክንያትና የእሳቸውን ዕጣ ፈንታ በተመለከተ ቤተሰቦቻቸውና መንግስትን ለመጠየቅ ያደረገው ጥረት አልተሳካም። የበንዴ እንዳለ ጄኔራል ሞላ ኃይለ ማርያም ታናሽ ወንድማቸው በመቀለ ከተማ በሻቢያ ወታደሮች እንደተገደለ ኢትዮ ፎረም ሰምቷል። የዘገባው ምንጮች እንዳሉት ከሆነ የጄኔራል ሞላ ታናሽ ወንድም የሆነው ግኡሽ የተገደለው ህዳር 29 ነው። በዶክተር ሙሉ ነጋ የሚመራው ጊዜያዊ አስተዳደር ወደ መቀለ ከሄደ በኋላም የመንግስት ሰራተኞች ስራ እንዲጀምሩ ባደረገው ጥሪ መሰረት የውሃና ተፈጥሮ ሀብት ቢሮ ባልደረባ የሆኑት ግኡሽም ወደ ስራ ገብተው ነበር። ይሁን እንጂ ህዳር 29/2013 ዓ.ም የኤርትራ ወታደሮች ወደ ቢሮ ገብተው የሚሰራበትን የመንግስት ኮምፒውተር ሊወስዱ ሲመጡ በመቃወሙ ቢሮ ውስጥ በጥይት ተገድሏል ሲል ምንጫችን ይናገራል። ጄኔራል ሞላ ኃይለ ማርያም የምድር ጦር አዛዥ ሆነው የተሾሙት በአሁኑ መንግስት ነበር። ዛሬ እናቶ ጃዋር ማህመድ በተገኙበት ለደታ ፍርድ ቤት ግቢ ውስጥ አነጋጋሪ ጉዳዮች ተከስተዋል። ኢትዮ ፎረም ጉዳዮችን በቦታው ተገኝቶ ተከታትሏል። ለወትሮ ከጧቱ 2 ሰዓት ከ30 ጀምሮ ፍርድ ቤቱ መግባት የተለመደ ነበር። ይሁን እንጂ ዛሬ እስከ 3 ሰዓት ከ30 ድረስ አንድም ባለ ጉዳይ ወደ ፍርድ ቤት ቅጥር ግቢ እንዳይገባና ከፍርድ ቤቱ በርም ረዘም ባለ ርቀት እንዲሰለፍ ተደርጓል። በሁለት ረድፍ የተደረገው ረጅም ሰልፍና የጸጥታ ኃይሎች ቢጫ ልብስ የለበሱ ቢጫ ጫማ ያደረጉ ጉና በአጠቃላይ ቢጫ ነገር ያዙና ያደረጉ በሙሉ ከሰልፉ እንዲወጡ አድርገዋል። ቢጫ ቦርሳ ያዙ፣ ቢጫ ካልሲ ያደረጉ፣ ቢጫ ክር ያለው የአንገት ማተብ ያደረጉ፣ ከላይ ሌላ ቀለም ያለው ጃኬት ወይንም ሹራብ ለብሰው ከውስጥ ቢጫ የውስጥ ልብስ የለበሱ ወንዶችም ሴቶችም ከቦታው ኃይለ ቃል ስድብና ማመናጨቅ በተሞላበት ሁኔታ ሲባረሩ ኢትዮ ፎረም በቦታው ተገኝቶ ታዝቧል። ቢጫ ልብሳቸውን ለብሰው በቦታው የተገኙ አንዲት መነኩሴም በጸጥታ ኃይሎች መጉላላት ደርሶባቸውና ረጅም ሰዓት ተነጥለው እንዲቀመጡ ከተደረገ በኋላ በጥቂት ፖሊሶች ትብብር ወደ ውስጥ ገብተዋል። አንዲት ሙሉ ነጭ ነጠላ የለበሱ እናትም በነጠላቸው ጫፍ ላይ በተገኘው እጅግ አነስተኛ ቢጫ ጥለት ምክንያት ወደ ፍርድ ቤት ግቢ እንዳይገቡ በመከልከላቸው ኋላ ላይ ነጠላውን በአቅራቢያ ባለ ሱቅ ውስጥ አስቀምጠው ሲገቡ ማይተናል። በአጋጣሚ ቢጫ ጫማና ሹራብ ያደረጉ ሰዎችም በአቅራቢያ በሚገኙ ሱቆች ውስጥ ገዝተው ሲቀይሩ አስተውለናል። በዚህም በዛም ያሉ ሸማቾች በአቅራቢያ ያሉ ልብስና ጫማ መሸጫ ሱቆች ውስጥ ገብተው ልብስ ገዝተው ቀይረው ሲገቡም ተመልክተናል። በቦታው የነበሩ የአዲስ አበባና የፌዴራል ፖሊስ አባላት ወደ ፍርድ ቤቱ የሚገቡ ሁሉም ባለጉዳዮች መታወቂያ እንዲያሳዩ የጠየቁ ሲሆን በተለይ የኦሮሚያ መታወቂያ ይዘው
ይዘው ወደ ችሎት ለመግባት ጥረት ያደረጉ ወጣቶች ተመልሰዋል። የቡራዩ የሆለታና የባሌ መታወቂያ ያዙ ወጣቶች ወደ ፍርድ ቤት እንዳይገቡ ሲከለከሉም ኢትዮ ፎረም ተመልክቷል። ቦታው በነበረው ሁኔታ የበርካቶች ስሜት በጎዳው መልኩ የውስጥ ልብስን ሳይቀር የገለጠ ድርጊት መሆኑን በማንሳት ባለጉዳዮች በብስጭት ሲያወሩም ተደምጧል። ዛሬ ወደዚህ ችሎት ስመጣ የምለብሰው ልብስ የወሰንኩት በአጋጣሚ ነው። እኔ የጀዋር ችሎት እንዳለም አልሰማሁም። እንዲህ ያለ ክልከላ ካለ ለምን አስቀድማችሁ አልነገራችሁንም? ብላ የጠየቀች ቢጫ ፒጃማ የለበሰች ሙስሊም ሴት በፖሊሶች ከአካባቢው ስትባረር ማስተውለናል። የሰው ልጅ የመረጠው ልብስ ለብሶ በየትኛው መገኘት እንደሚችል ለኢትዮ ፎረም የተናገሩ አንድ የህግ ባለሙያ ዜጎች ስለሚለብሱት የልብስ ቀለም የሚደነግግ አንድም ህግ በኢትዮጵያ ውስጥ የለም ይላሉ። ባሳለፍነው ሳምንት ቢጫ ልብስ ለብሰው በእናቶ ጀዋር መሐመድ ችሎት የታደሙ ወጣቶች እስካሁን ታስረው ያሉበት ሁኔታ በዚህ ምክንያት እናቶ ጀዋር መሐመድም የረሃብ አድማ ላይ እንደሆኑ እየተዘገበ ይገኛል። ይሁን እንጂ ያነጋገርነው የህግ ባለሙያ ተቃውሞ ካለም ልብስ ለብሶ መቃወም የሰላማዊ ተቃውሞ አካል እንጂ እንዲህ ያለ የሰብአዊ መብት ጥሰቶችን የሚያስከትል አልነበረም ሲል ይናገራል። ይህ በእንዲህ እንዳለ በረሃብ አድማ ላይ ናቸው የተባሉት እናቶ ጀዋር መሐመድ በዛሬው ችሎት ሀሳባቸውን ማስረዳት እንደተሳናቸው ከጠበቆች አንዱ ለቢቢሲ ተናግረዋል። በቀጠሮ መሰረት የቀረቡት አቶ ጀዋር መሐመድ፣ አቶ በቀለ ገርባ፣ አቶ ሐምዛ ዳንና አቶ ሸምሰዲን ጣሃይ ረሃብ አድማ ላይ ከሆኑ ዛሬ ስምንተኛ ቀናቸው መሆናቸውን የተናገሩት ጠበቃው ሰውነታቸው በጣም ስለተዳከመ ተለዋጭ ቀጠሮ እንዲሰጣቸው ጠይቀዋል። እነሱ ብዙ መናገር ስላልቻሉ እኛ ጠበቆችን ሀሳባቸውን ያስረዳ ነው ብለዋል። ጠበቃው እንደተናገሩት ከሆነ ደንበኞቻቸው እናቶ ጀዋር መሐመድና አቶ በቀለ ገርባ በጣም ተዳክመን ራሳችንን ስተን የህክምና እርዳታ የሚያስፈልገን ከሆነ እኛ በመረጥነው ሐኪም ብቻ የህክምና እርዳታ ይደረግልን ሲሉ ፍርድ ቤቱን እንደጠየቁ ማስረድተዋል። ፍርድ ቤቱም አቤቱታቸውን ካዳመጠ በኋላ በግል ሐኪም እንዲታዩ ፈቅዷል። አቶ መሐመድ የተባሉት ጠበቃ በረሃብ አድማ ላይ ያሉት እናቶ ጀዋር ስላሉበት ሁኔታ ተጠይቀው እኔ በግሌ እንዳስተዋልኩት በተለይ ጀዋር በጣም ተጎድቷል፣ በጣም ስለተዳከመ ብዙ መናገር አልቻለም፣ በጣም ተጎድቷል ሲሉም ተደምጠዋል። የዛሬውን ችሎት ውሎ ለመዘገብና ለመከታተል በችሎት የተገኙ ጋዜጠኞችና የሰብአዊ መብት ተሟጋች ተቋም ሰራተኞች ተፈትሸው ወደ ችሎቱ ከገቡ በኋላ በጸጥታ አስከባሪዎች ከችሎት እንዲወጡ መደረጋቸው መዘገቡም የሚታወስ ነው። ሚንስትሩ በመንግስት የስራ ሰዓት እየተማሩ መሆኑ ተሰማ። በአዲስ አበባ ዩኒቨርሲቲ የማስተርስ ትምህርታቸውን በመደበኛው መርሃ ግብር እየተከታተሉ የሚገኙት የቀድሞ ከንቲባ የአሁኑ ሚኒስትር ታከለ ኡማ ናቸው። በምክትል የቦርድ ሰብሳቢነት በሚያገለግሉበት የአዲስ አበባ ዩኒቨርሲቲ ውስጥ በስራ ሰዓት መደበኛ ተማሪ ሆነው እየተማሩ የሚገኙት አቶ ታከለ የዲቨሎፕመንታል ኢኮኖሚክስ ተማሪ መሆናቸውንም ሰምተናል። ይሁን እንጂ የቦርድ አባልና አመራር ሆነው በሚያስተዳድሩት አዲስ አበባ ዩኒቨርሲቲ ውስጥ እየተማሩ ያሉ የመግቢያ ፈተና ተፈትነውና እንደ ማንኛውም ተማሪ ተወዳድሮ መሆኑን ማወቅ አልቻለም። በመንግስት የስራ ሰዓት የሚማሩትን ትምህርት ወጪ የሚሸፍነው መንግስት ይሁን እሳቸው የታወቀ ነገርም የለም። ይሁን እንጂ አቶ ታከለ ሰዓታቸውን አክብረውና በጠባቂዎቹ ታጅበው በትምህርት ገበታቸው ላይ እንደሚገኙ የክፍል ጓዶቻቸው ለኢትዮ ፎረም ተናግረዋል። የአርባ አመቱ ሚኒስትር የመጀመሪያ ድግራቸውን በተማሩበት አዲስ አበባ ዩኒቨርሲቲ ውስጥ መልሰው እየተማሩ ሲሆን አንድ ፕሮፌሰራቸውም ከንቲባ ልበል ወይስ ሚኒስትር ብለው እንደጠየቁና አቶ ታከለ አሁን ተማሪ ነኝ ታከለ ይበሉኝ ብለው እንደመለሱላቸው እነዚሁ የክፍል ጓዶቻቸው ተናግረዋል። የአሁኑ መንግስት መምጣቱን ተከትሎ ብዙዎቹን ባላሳመነ መንገድ የአዲስ አበባ የምክር ቤት አባል ያልነበሩት አቶ ታከለ ኡማ ሐምሌ 2010 ላይ 31ኛው የአዲስ አበባ ከንቲባ ሆነው በጠቅላይ ሚኒስትር አብይ አህመድ መሾማቸው ይታወሳል። በከንቲባነት ዘመናቸው በራቸውን ለሁሉም ክፍት ያደረጉ ባለጉዳዮችንም አድማጭ የነበሩና በአዲስ አበባ ከተማ አስተዳደር ስር በሚገኙ ሁሉም የመንግስት የመጀመሪያ ደረጃና ሁለተኛ ደረጃ ትምህርት ቤቶች ለሚገኙ ተማሪዎች የመገባ የአልባሳትና የመማሪያ ቁሳቁሶችን ከተለያዩ ተባባሪ አካላት ጋር በመነጋገር በነጻ በማቅረብ ስማቸው በበጎ የሚነሳው አቶ ታከለ የአዲስ አበባን ኮንዶሚኒየምና መሬት በማስወረርና በሙስና በማደል ስማቸው በክፉ የሚነሳ ሲሆን መሰረታዊ የከተማዋን ችግሮች ሳያውቁና ለመፍታትም ሳይጥሩ የሄዱ ከንቲባ ተደርገውም ይቆጠራሉ። አቶ ታከለ ልክ እንደ ሹመታቸው ግልጽ ባልሆነ ምክንያት መሻራቸውም ተነግሮ የማዕድን ሚኒስትር ሆነው ከተሾሙ ስድስተኛ ወራቸው ነው። አሁን ደግሞ በአዲስ አበባ ዩኒቨርሲቲ ከሚኒስትርነት ሰዓታቸው ቀንሰው እየተማሩ ናቸው።
የሩዋንዳው ፕሬዝዳንት ፖል ካጋሜ አሜሪካ በትግራይ ክልል ጉዳይ ጣልቃ እንድትገባ ጠየቁ። በኢትዮጵያ በተለይም በሰሜን የሀገሪቱ ክፍል በየቀኑ የሚሰማውና የሚጨምረው የማቾች ቁጥር ማሻቀቦ አሳስቦናል ያሉት ፖል ካጋሜ ለችግሩ መፍትሄ የሚሆን አንዳች ነገር መደረግ አለበት ብለዋል። የአፍሪካ ህብረት፣ የተባበሩት መንግስታት ድርጅትና የኢትዮጵያ መንግስት አስፈላጊውን ትኩረት ይሰጡ ዘንድም ተማጽነዋል ካጋሜ። የትግራይ ክልል ከተቀረው የዓለም ክፍል ጋር ግንኙነቱ በመቋረጡ ተቆራርጧል የሚሉት ፕሬዝዳንቱ ምን ይሆን እንደሆነ ለማወቅ አስቸጋሪ ሆኗልም ብለዋል። ተሰደው ሱዳን የገቡትና በተለያዩ መንገዶች ከወጡት የሚናገሩ መረጃዎች ግን እጅግ አሳሳቢ መሆናቸውንም ጠቁመዋል። ከአፍሪካ ጋር እሰራለሁ የምትለው አሜሪካና የጆ ባይደን አስተዳደር በጉዳዩ ላይ ጣልቃ የሚገቡበት ጊዜ አሁን ነው ብለዋል። ፖል ካጋሜ ከዚህ በፊት በተደጋጋሚ እኛ ጋር በፈረንጆቹ 1994 የተከሰተው የዓለም ዘግናኙ የዘር ጭፍጨፋ ምሳሌ ሆናችሁ በማለት ለኢትዮጵያውያን ሲመክሩ ይደመጣሉ። ለወትሮ ከኢትዮጵያ መሪዎች ጋር በተለይ ከአቶ መለስ ዜናዊ ጋር ቅርበት ያላቸው ካጋሜ የጠቅላይ ሚኒስትሩ አብይ አህመድ ሹመት የመጀመሪያው የአዲስ አበባ እንግዳ የነበሩና በቤተ መንግስት በተደረገላቸው አቀባበልም ለክብራቸው መድፍ የተተኮሰላቸው ሰው ነበሩ። አሁን ግን ካጋሜ በጠቅላይ ሚኒስትር አብይ አህመድ አስተዳደር የተቀሰቀሰው ጦርነት ያደረሰው ቀውስ ላይ ዓለም አቀፉ ማህበረሰብ ጣልቃ ይገባ ዘንድ እየጠየቁ ይገኛሉ። የኢትዮጵያ ብሔራዊ ምርጫ ቦርድ በዘንድሮ መንግስት አካሄደው ባለው ምርጫ ዲያስፖራው አይሳተፍም ሲሉ ስደተኞች ግን ምርጫ ያደርጋሉ አለ። በሚሊዮኖች የሚቆጠሩ ስደተኞችን ያስተናገደች የምትገኘው ኢትዮጵያ ስድስተኛውን ሀገር አቀፍ ምርጫ ለማካሄድ ተዘጋጅቻለሁ እያለች ነው። የቦርዱ ሊቀመንበር ወይዘሪት ብርቱካን ሚደክሳም የተፈናቀሉ ዜጎች ይመርጣሉ ብለዋል። የተፈናቀሉ ዜጎች ባሉበት ማዕከል ሆኖ በዘንድሮች ምርጫ እንደሚሳተፉ ምን የተናገሩት ወይዘሮ ብርቱካን ተፈናቃዮቹ ምርጫ ለማድረግ የሚመዘገቡበት፣ የራሳቸውን አስፈጻሚ የሚመርጡበት፣ በራሳቸው ሰዎች ምርጫ የሚያደርጉበት ሁኔታ ተሰርቶ አልቋል ነው ያሉት። ተፈናቃዮች በእያሉበት ማዕከል ሆኖ የሚመርጡበት ምርጫ ውጤትም ቀድሞ ከመጡበት አካባቢ ምርጫ ውጤት ላይ የሚደመር ነው ብለዋል። ይህ በእንዲህ እንዳለ በዘንድሮ ምርጫ በውጭ ሀገር የሚኖሩ ኢትዮጵያውያን የሚሳተፉበት መንገድ የለም ብለዋል ወይዘሪት ብርቱካን ሚደክሳ። ምርጫ ቦርድ በዚህኛው ምርጫ በውጭ ያሉ ኢትዮጵያውያን በምርጫው እንዲሳተፉ ለማድረግ እንዳልተዘጋጀም ገልጿል። ወይዘሪት ብርቱካን በመደበኛ አድራሻቸው ለሚኖሩ ብዙ ሚሊዮን ለሚቆጠሩ ዜጎች ምርጫ እናደራጃለን፣ ለተፈናቃዮች ምርጫ እናደርጋለን፣ ለዩኒቨርሲቲ ተማሪዎች ምርጫ እናደራጃለን፣ አሁን በምርጫ ሂደታችን ላልታቀፈው ክልል ደግሞ ሁኔታው ሲሻሻሉ በፍጥነት ምርጫ እናዘጋጃለን፣ የህዝበ ውሳኔ አብረን እናደራጃለን፣ በዚህ ላይ የዲያስፖራ ምርጫ ጨምረንበት ከአቅማችን በላይ መሳሳብ አልፈለግንም፣ ስለዚህ ለዘንድሮ አልተዘጋጀንም ብለዋል። በትግራይ ክልል በአሁኑ ወቅት ምርጫ ለማድረግ የሚያስችል ሁኔታ ላይ እንዳይደለም የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን ዘገባዎች እነዚህ ናቸው። መልካም ጊዜም።